ዛሬ ደግሞ ይዘንላችሁ የመጣ ነው ሄርማዮኔዝ በቤት ውስጥ አሰራር ነው። ሄርማዮኔዝ እንዴት አድርጌ እንደማዘጋጀው እንዴት እንደምንጠቀመው ጸጉራችን ለውጥ ያንዳንዱ ነገር አሳያችኋለሁ። ዲፕ ኮንዲሽነር የሆነ ሃይ ፕሮቲን የሆነ ሄር ትሪትመንት ነው። ለልጆችም ለአዋቂም ለየትኛውም አይነት ጸጉር የሚሆን ነው ማለት ነው። ዛሬ እንግዲህ እንደዚህ ፏ ብለንላችሁ ተጣጥመን መጥተናል። ከመጀመሪያው ጀምሮ ከአሰራሩ ስንቀባ ከታጠብን በኋላ እያንዳንዱ ነገር ነው የምናሳያችሁ፣ ሁሉንም ነገር ማለት ነው። እና እንግዲህ ያት እንደዚህ ፏ ብላ መታ እዚሁ እየደነሰችባችሁ ነው። አሁን ወደ ቪዲዮ ይሄዱ፣ ቪዲዮን ይዩት። አንቺ ደግሞ ላይክ፣ ሼር፣ ሰብስክራይብ እነሱ ግን አሰሙሽ ላይክ ሰብስክራይብ በቃ አሁን ባንች ስም ነው ይሄ ላይክ ባንች ስም ነው ማለት ነው። ስለዚህ እንደዚህ በቃ ካላረጋችሁ መጣላችኋለሁ ያለቻችሁ ነው። ቪዲዮውን ደግሞ እስከ መጨረሻ ማየት አለባችሁ። ብዙ ጠቃሚ ነገር እናወራለን ማለት ነው እና አብራችሁን ቆዩ። በመጀመሪያ እስኪ ስለ ማዮኔዝ ትንሽ ልበላችሁ፣ ስለ ጥቅሙ ማለት ነው። ብዙ ጥቅም ነው ያለው ለጸጉራችንም ለቆዳችንም ማለት ነው። በመጀመሪያ አንደኛ ላይ የተቀመጠው ሞይስቸር ማድረጉ ነው ማለት ነው። በደንብ አድርጎ ሞይስቸር ያደርግልናል፣ ለስለስ ያለ ስሙዝ እንዲሆን ያደርግልናል። በተለይ ደግሞ ከርሊ ኤንድ ዌቪ ሄር ካላችሁ በጣም ይጠቅማችኋል ይላል። ማይበጠራችሁ ከሆነ ጫፍ ጫፉ በጣም ጭብርር ያለባችሁ እህቶቼ ሄር ማዮኔዝ መጠቀም አለባችሁ። ምክንያቱም ልክ ስትጠቀሙት ልስልስ ነው የሚልላችሁ ማለት ነው። የኔን ቆይታ ይታያላችሁ፣ የኔንም የልጄንም እያያችሁት ነው እሷ እንዴት ተንጨባረው እንደነበረ። አሁን ልክ ስትቀቡት ነው ወዲያውኑ ለውጡ የምታዩት ማለት ነው። ለስለስ ያለ ነው የሚሆንልን ማለት ነው። እና ኤግ ደግሞ በደንብ ፕሮቲን ያለው ነገር ስለሆነ ለጸጉራችን በደንብ ይጠቅመናል ማለት ነው። ስትሬንግዙን ቆንጆ ያደርግልናል ማለት ነው። ሌላ ደግሞ ሻይን ያደርግልናል ማለት ነው። ልክ እንዲያንጸባርቅ ያደርግልናል። የሆነ ሲታየውን ስትሬስ ሲደረግም ምንም ሻይን የሆነ ጸጉር አመዳም ያልሆነ ጸጉር ማለት ነው፣ እንደዛ ያደርግልናል ማለት ነው። ሌላ ደግሞ በቀለምና በእሳት በጣም የተጎዳን ጸጉር ይጠቅናል ማለት ነው። ቆንጆ ያደርግልናል። በተለይ ደግሞ ቀለሜት ስትቀቡ የተቀባችሁ ቶቼ ታቁታላችሁ፣ ጸጉራችሁ በጣም ድርቅ ነው የሚለው ማለት ነው። ያንን ነገር ይረዳላችኋል፣ ለስለስ እንዲል ያደርግላችኋል ማለት ነው። ቀለም የተቀባችሁ ቶቼ መጠቀም አለባችሁ። ይሄ በጣም ጠቃሚ ነገር ነው ለማንኛውም አይነት ጸጉር፣ ለህፃናትም ይሁን ለአዋቂም ይሁን ለስላሳ ጸጉር፣ ለከርዳዳ ጸጉር፣ ለስስ ጸጉር፣ ለየትኛውም አይነት ጸጉር ጠቃሚ የሆነ ነገር ነው ማለት ነው። እና እዚህ ጋር አሰራሩን ላሳያችሁ። አራት እንቁላል ነው ያረኩት ሁለታችንም ስለምንቀባ ማለት ነው። ከዛ ደግሞ ይህን ያክል ያያችሁትን ያክል ዘይት አድርጌበታለሁ። እናንተ ያላችሁን ፈሳሽ ቅባት፣ የትኛውም አይነት ፈሳሽ ቅባት ወይም ደግሞ እኔ የተጠቀምኩት ደግሞ የምግቡን ኦሊቭ ኦይል ነው ማለት ነው። የትኛውን መጠቀም ትችላላችሁ። ከዛ እንደዚህ ያስገብታችሁ አታወጡትም፣ ቀስ አድርጋችሁ እዛው ኦይል ውስጥ እንደያዛችሁት ነው ማሽኑን ኦን የምታደርጉት፣ ቀስ አርጋችሁ ማለት ነው። አይ ቲንክ ዛሬ ኦይሉን አበዛሁትና ለሁለታችንም ስለሆነ የምንቀባው ትንሽ ቀጠን ብሎብኛል፣ ግን ለሁለታችንም ስለሚሆን በዛ ላርገው ብዬ ነው ያበዛሁትና ይሁን፣ ችግር የለውም። ቅባት ብቻ የምንቀባው የለ አይደለም፣ እንደዚህ ወፈር ብሎልን እና እንደ ክሬም ነገር ነው ይሆንልኝ፣ በጣም ውፍር ነገር አላለም ማለት ነው። እና እንደምታዩት አርጌ ቀስ አርጌ ነካ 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 እያርኩኝ እዛው አገናኘዋለሁ ማለት ነው። ሚክስ አርገዋለሁ። ከዛ እንደዚህ ሆኖ ቆንጆ የሆነ ክሬም ነገር ይሆንልኛል ማለት ነው። እናንተ የሚበቃችሁን ያክል አንድ እንቁላል አርጋችሁ ትንሽዬም ዘይት አርጋችሁ ይበቃችኋል። ለስለስ ያለ ወይም ደግሞ አጭር ጸጉር ካላችሁ ማለት ነው። የኛ የሁለታችን ስለሆነ ነው እንደዚህ ጨመር ያረኩት እንጂ የኔ ብቻ ቢሆን የዚህ ግማሽ ይበቃኝ ነበር ማለት ነው። እና ኦይሊ ስለሆነም ትንሽ ነው የሚበቃችሁ፣ ግዴታ ብዙ መሆን የለበትም። እና እንደዚህ ሆኖ ቆንጆ ሆኖ ወጥቶልኛል እንደምታዩት ማለት ነው። ክሬም ነገር ነው እና እንዴት እንደሚያለሰልስ ጸጉር አልጠይቁኝ። በእውነት በጣም ነው ቆንጆ ያደረገልኝ።
እና ጸጉሬ ተኩስ ነበረ። ሁለት ሳምንቱ ነው እኔ በየሳምንቱ ነው የምታጠቡት አቃላችሁ እና የኛው ተኩስ ለነበር ሁለት ሳምንት አቆየሁት። አላረጀም እንዳያችሁት ቆንጆ ነው። ግን ቆዳዬ በጣም ደረቀ። ቅባት ደግሞ ትንሽዬ ነው የተቀባሁት። ያው ተኩሱ ነው ቅባት ደግሞ ያስጠላል ታውቃላችሁ እና እንደዚህ ሆኗል ማለት ነው። ከዛ በጣም ልስልስ ነው ያደረገልኝ ቆዳዬን፣ ራስ ነው ያደረገልኝ። በእውነት ብታዩት ቆዳዬ እንዴት እንደሚያምር በጣም ቆንጆ ሆኖልኛል ማለት ነው። እና እንደዚህ አድርጌ ተቀባሁት። ጸጉሬም እንዳያችሁት እየጨመረ ነው። ባለፈው ተቆርጬው ነበረ ነግሬያችሁ ነበረ እና አሁን በጣም አድጓል። ቁመቱ ራሱ ቆንጆ ሆኗል ማለት ነው። እየጨመረ ነው ቁመቱ ማለት ነው። ዛሬ የሆንኩትን ነገር አታውቁም በእውነት እዩት። እግዚአብሔርን ተቀብቼ ጨርሼ ምናምን ልክ ልጠቀልለው ስል ፓውዝ ላረግ፣ ፌስታል ላመጣ ፓውዝ ላረግ ሲሄድ ለካ ቆሟል እና አልቀረስኩትም። በጣም ይቅርታ ስቀባ ማለት ነው። ይሄው እንደዚህ አድርጌ ጥርግ አድርጌ ተቀብቼ እንደዚህ ጠቅልየው ምናምን ቆይ ፌስታል ላምጣ ላቁመው እስከዛ ብዬ ልነካው ስል ለካ ቆሟል። እየቀረጸ አልነበረም እና ያው መቀባት ብቻ ነው እውነት ለመናገር። በደንብ አድርጌ ተቀባሁት እንዳያችሁት በደንብ አድርጌ። ከዛ በኋላ ደግሞ በደንብ አድርጌ ማሳጅ አደረኩት እንደ ሁልጊዜው ማለት ነው። እዩት እንዴት እንደሚያምር አያችሁት። ራስ ብያለሁ ከአሁኑ ገና ቆዳ የራሱ እንዴት እንደሚያሳሳ በደንብ ሆኖ ጫፉ ድረስ በደንብ አድርጌ ተቀብቻለሁ ማለት ነው። ከዛ አሁን ይሄንን ጥቅልል አድርጌ በፌስታል አቆየዋለሁ ማለት ነው። እናንተ እንደፈለጋችሁት የፈለጋችሁትን ያክል ሰዓት ማቆየት ትችላላችሁ። ኦይሊ ስለሆነ ምንም ችግር የለውም። የፈለጋችሁት ከአንድ ሰዓት እስከ አምስት ሰዓት ባለው ራሱ ማቆየት ትችላላችሁ። ከዛ በኋላ በቀዝቃዛ ውሃ መታጠብ ነው ማለት ነው። እንደዚህ ቆንጆ ሁኑልኝ። በዓል ደርሷል። ፏፏፏ በሉ። ጸጉራችሁ የምትተኮሱም ከሆነ ሹሩባ የምትሰሩም ከሆነ በደንብ አድርጋችሁ እንደዚህ ትሪት አድርጉት መጀመሪያ ማለት ነው። እንደምታዩት በጣም ቆንጆ ሁኑልኛል። አያችሁት እንዴት ልስልስ እንዳለ፣ ፍሪዝ እንዴት ፍሪዝ እንደሆነ ገና እንደተቀባ ማለት ነው። እንደዚህ አድርጋችሁ ለመቀባት ሞክሩ። የእናንተን ጸጉሬ እንዴት እንደሚያምር ይሄ አሁን ተጉርቶ የነበረ ይመስላል። አያምር በእውነት እንዴት እንደሚያምር ፍሪዝ ነገር ሆኖ እስኪ ቆንጆ ሆኖልኛል ማለት ነው። ይህም ደግሞ ጥልል አድርጌው ቆይቼ ታጠበዋለሁ ማለት ነው። ያው ቀረስኩት በጣም ነበር የተናደድኩት በእውነት እንዴት እንደደነገጥኩኝ ሁሉ ሳየው ማለት ነው። ያው ነገሩ መቀባት ብቻ ነው። ልጄን ስቀባት አይታችኋል እንግዲህ። እኔም ደግሞ ልክ እንደዛው አድርጌ ያውም ቀጠን ብሎ ነበር የዛሬው እና ስቀባ እያስቸገረኝ ነበረ። እዚህ አድርጌ ይዤ ነበረ የተቀባሁት መጀመሪያ ላይ እና ይሁት እንደዚህ ቆንጆ ሆኗል ማለት ነው። እና እንደዚህ አድርጌ ጠቅልዬ ፌስታል አረኩበት ማለት ነው። ከዛ ከሶስት ሰዓት በላይ መሰለኝ ያቆየሁት የኔንም የልጄንም እንደዛ በደንብ አቆይተን የታጠብ ነው። በደንብ ስቲም አርጎልን በደንብ ራስ ብለን ማለት ነው። እና ጸጉራችሁ እየተጎዳባችሁ እህቶቼ ካላችሁ ወይም አላድግ አለ፣ እየተበጣጠሰ አስቸገረኝ፣ እየተነቃቀለ አስቸገረኝ፣ አለሰልስልኝ አለ፣ ጫፉ መንታ ሆነብኝ ለምትሉኝ እንደዚህ አርጋችሁ ይህንን ሄር ማዮኔዝ ተጠቅሙ። አሰራሩ እንዳያችሁት በጣም ቀላል ነው ማለት ነው። ሁለት ነገር ብቻ ነው የሚያስፈልጋችሁ፣ እንቁላልና ዘይት ነገር፣ ቅባት፣ የቤት ቅባት ካላችሁ ፈሳሽ ቅባት ነገርም እና በጁስ መፍጫ ደግሞ አትፍጩት። በጁስ መፍጫ ወይም ቶሎ እንትን በሚል ነገር ካረጋችሁት ቅጥን ነው የሚልባችሁ። ቀስ አርጋችሁ እንደዚህ በዚህ አይነት ማሽን ነገር ብትሞክሩት ጥሩ ነው። እና እዚህ ጋር ታጥቤ መጥቼ ነው ማለት ነው። ምንድን ነው የተቀባሁት? ጸጉሬን ብሉ ማጅክ ተቀባሁት። የልጄንም የኔንም ማለት ነው። ልክ ተመሳሳይ ነው የተቀባ ነው። የእሷን ደግሞ ቀጣይ ሳምንት እለቅላችኋለሁ ሙሉን፣ እንዴት እንደምትታጠብ፣ ምን አይነት ሻምፖ እንደምትጠቀም፣ እንዴት እንደማጥባት ሳታለቅስ በብልሃት ነው ማጥባት። ምንም አትረብሽም፣ ሁሉን ነገር ታዩታላችሁ። እና ለልጆች የሚያስፈልገውን ነገር እያንዳንዱ ነገር ቀጣይ እሰራላችኋለሁ ቪዲዮ። ለቅቄው ከሆነም እዩት፣ ዘግይታችሁ የምታዩት ከሆነ የኛውን ቪዲዮ ለቅቄው ሊሆን ስለሚችል ማየት ትችላላችሁ ማለት ነው። እና እንደዚህ አድርጌ ውስጡም ደግሞ በደንብ ራስ አድርጌ ቀላቀይ የምቀባቸውን ቅባቶች ተቀባሁኝ እንደተለመደው ማለት ነው። በደንብ አድርጌ ሁሉም ቦታ አዳርሼ ተቀባሁኝና ማሳጅ አረኩት። ከዛ ሁለት ቦታ እኔ ሰራ ነው ማለት ነው። እና ታጥባችሁ ስትወጡ ነው ዋናውን ነገር የምትሰሩት። በነገራችሁ ላይ ታጥበን እንደወጣን ነው እያንዳንዱን ስህተት ጥሩ ነገር የምንሰራው። ወዲያውኑ በርጥቡ ቅባት መቀባት አለባችሁ፣ ወዲያውኑ በርጥቡ ማለት ነው። ከዛ
ትንሽ ቆይቼ ልቀባው ወይ በኋላ ተጣብጥሬ ሰራዋለሁ ምናምን ካላችሁ ያስተውላችሁ ከሆነ ጭብርር ነው የሚልባችሁና ስታበጥሩት ራሱ ያስቸግራል። ጸጉሩ ድርቅ ነው የሚልባችሁ ወዲያውኑ እንደወጣችሁ እንደዚህ በርጥቡ ግን ከሆነ ሰርታችሁ በነጋታው ስትፈቱት ራሱ ልስልስ እንዳለ ነው የሚሆኑላችሁ ማለት ነው። እና ወዲያውኑ ታጥባችሁ እንደወጣችሁ በርጥቡ ከደረቀባችሁ ራሱ ውሃ እያረጋችሁ ስፕሬ እያረጋችሁ በጥራችሁ ብትሰሩት ቆንጆ ነው ማለት ነው። ከቻላችሁ ደግሞ ጸጉራችሁ እንደኔ ደረቅ ያለ ከሆነ ጸጉራችሁን ጭቃ ቅባት መቀባት አለባችሁ። ቆዳችሁን ግን ጭቃ ቅባት መቀባት የለባችሁም። ሁላችሁም ብትቀቡት የፈሳሽ ቅባት ቢሆን ጥሩ ነው ማለት ነው። እና እንደምታዩት እንደዚህ ልስልስ ብሎልኛል። በቃ ሄር ማዮኔዙ ራሱ በጣም ነው ያለሰለሰው ሲጀመር ራሱ አይታችሁታል፣ ገና ተቀብቼው እንዴት እንደሚያምር ልስልስ ያለ ቆንጆ ሆኖልኝ ነበረ ማለት ነው። እና ይሄኛውን ደግሞ እንደዚህ አድርጌ ሁለት ቦታ በደንብ ክፍል ስታበጥሩ ደግሞ ወደኋላ ጸጉራችሁን ባታበጥሩ ጥሩ ነው። እንደዚህ ከፍላችሁ አበጥሩት የፊት ጸጉራችሁ እንዳይበጣጠስባችሁ ማለት ነው። የፊት ጸጉር ብዙ ጊዜ የሚበጣጠስበትን ነገር ነግሬያችኋለሁ። ስለ እሱ ራሱ ቪዲዮ ሰርቻለሁ ማለት ነው። ብዙ ጊዜ ወደኋላ ስለምናበጥር ነው፣ ስናደርቅም በፎን ፀሐይም ሻሽም ሁሉ ነገር ስለሚያገኘው ነው። እና ደግሞ ይሄ ተኩስ ስንተኩስም ደጋግመን ስለምንተኩሰው እያንዳንዱ ነገር የሚደርስበት ከፊት ጸጉራችን ነው፣ ፀሐይ፣ ነፋሱ እያንዳንዱ። እና በቻላችሁ ታቅም እንደዚህ እየከፈላችሁ ግዴታ መሀል ብቻ ሳይሆን ከጎን ከጎን እየከፈላችሁ ማበጠር አለባችሁ። ጸጉራችን ታጥበን ሁለት ቦታ ሰርተን መተናል ማለት ነው። ሁለታችንም ሁለት ሁለት ቦታ ነው የተሰራ ነው። አሳያችሁ ጸጉራችን ታጠብን ባያቸው እናጓቱ ታጥበን ታጠብን ታጠብን። አንቺ አታለቅሽማ ስትታጠብ? አንቺ ጎበዝ ነሽ። አሁን እንዳንቺ ጎበዝ መሆን አለባቸው አይደለ? ጎበዝ ልጅ። ስለዚህ ስትታጠቡ እንዳትረብሹ፣ እንዳታለቅሱ ረጅም እንዲሆንላችሁ እና እሷንም እንግዲህ ቆንጆ አድርጌ እንደዚህ አድርጌ ሰርቼላታለሁ ማለት ነው። ሁሉንም ስትታጠብ እያንዳንዱን ደግሞ ምን እንደምጠቀምላት ሻምፖዋ እንዴት እንደማጥባት አታለቅስም በእውነት። ሁሉንም ሙሉውን ደግሞ ቀጣይ ከዚህ ቪዲዮ ቀጣይ እለቅላችኋለሁ እንዳይረዝምባችሁ ብዬ ነው አንድ ላይ ያላረኩት ማለት ነው። እና እናንተም ፏ በሉልኝ ማለት ነው። እንደዚህ ጸጉራችሁን የኔ ሚዩት እንግዲህ እንዴት እንደሚያምር ተኩስ ነበረ። ከተኩስ ነው እንግዲህ ሄር ማዮኔዙን የተቀባሁት ማለት ነው። የእሷም እያስያዝኩት ሰንብቼ ድርቅ ነበረ። አሁን እዩት እንዴት እንደሚያምር። ቪዲዮን አላርዝምባችሁ እንግዲህ እስካሁን ካያችሁት ቪዲዮን ወዳችሁታል ማለት ነው። ግዴታ ላይክ ማድረግ አለባችሁ፣ ሰብስክራይብ ማድረግ አለባችሁ፣ ሼር አድርጉት ቢያቸው ሰብስክራይብ ጉበዝ ኔ ቆንጆዬ ልጅ። ስለዚህ ባይ ቢያቸው በጣም እንወዳችኋለን። አስተያየት መስጠታችሁ እንዳትረሱ። ላይክ ሼር ሰብስክራይብ ማድረግ እንዳትረሱ። ባይ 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 ባ